إِنَّا أَرْسَلْنَاكَ شَاهِدًا مسكاري أدرغن لكنا عند نبيه عليه الصلاة والسلام تأثير الدرق باتشو يميشل عر آيات درقو لياز يميشل ما نمسو يلم يعني دان نسو مين عالو عدل يوتوس مين وربت مين عالو ويا باتنت مين عين وروان ويا بالنت مين عين وروان ويا مرينت مين عين وروان عدلم دي ويا حاكم نو دانيا هنو فراج هنو ويا إمام نو يتلعي مين عين وروان بزيه مين عوست نبي صلى الله عليه وسلم هرايا درقو ما يعني ياندانوا زرزر يوتاچو تاريخ النبي صلى الله عليه وسلم تتوقعلج سله نبي عليه الصلاه والسلام تاريخ يتصافون ياكل مانم سو تاريخ انت ما اسمسل عينت يوت يلناچو النبي صلى الله عليه وسلم بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين وإمام المتقين نبينا وحبيبنا وشفيعنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين الله سبحانه وتعالى ينبياتنا عليه الصلاة والسلام سيرا هيوت بممر إرساتشون من قد تكتلوا إرساتشون ودواتشو بدنيا لاي يساتشون فلك ميكتلوت باخرام يساتشو قربتنا درجا يمياغنيو الله يدرغن ان شاء الله بنزي عمست نياوچنا ادلم منكتاتلو تبابلنا منادس نياچنا تجديد النيه نيان مادس ياسفلغا اندنيا نبياچن صلى الله عليه وسلم نتواوقالن بتلقت ولتنيا ሳቸውን በማወቅ የበለጠን ወዳቸዋለን ልባችን ላይ ፍቅራቸውን እናነጻለን ሶስተኛ በሳቸው ህይወት ውስጥ እስልምናን በትክክል እንገነዘባለን አራተኛ በመድራዊ ህይወታችን የሳቸውን ጎዳና በመከተል አርአያችን አድርገን እንዘልቃለን ኢንሻአላህ እስከ ህይወት ፍጻሜያችን ሳቸውን አርአያችን እናደርጋለን አምስተኛ አላህ Subhanahu Wa Ta'ala እነኚህን አራት ነገሮች በማድረጋችን ደግሞ ኢንሻአላህ የሳቸውን ጉርብትና ይሰጠናል ኢንሻአላህ በፊርደውስ አልዓላ የሳቸውን ጉርብትና አላህ ሊወፍቀን ይተን እንከታተላለን ኢንሻአላህ Ta'ala ስለ አርአያ ያወራን ነበር ኡስዋ አድርገን የምንይዛቸው ትልልቅ ስብእናዎች አልፈዋል በሰው የሰው ልጅ አርአያ አድርጎ የሚይዛቸው የሚያደንቃቸው የሆኑ ትልልቅ ሰዎች አልፈዋል በመድር ላይ አንቢያዎችም አልፈዋል ከአንቢያዎችም ውጭ ሰዎች በተለያየ ዘመን የሚያደንቋቸው መሪዎች አልፈዋል ከነኚህ ሁሉ መሪዎች ነብዩን አለይሂ ሰላቱ ወሰለም የሚለያቸው ነገር ምንድነው የሚለውን ነገር የተወሰነ ጀምረን ነበር السيرة المحمدية يا نبي عليه الصلاة والسلام سيرة زل ألم سكمدر في السامة درس عر آية مهون يمتشل سيرة مهون يساتشو تاريك اللي لمن دنو يننا من لو الله سبحانه وتعالى يا أيها النبي أنت نبي هوي إنا أرسلناك شاهدا مسكاري ادرغن لكنا هل انت يا الله سبحانه وتعالى انت ككلنيا غودانا يمتاساي مسكاري بحقنا بباطل لا يتنياو نو حق يتنياو نو باطل يميلون يمتمسكر ادرغن لكنا ومبشرا ملكام يسرو سوتين ابصار ادرغن لكنا ونذيرا مدفو يميسروتن دغمو استنقاقي ادرغن لكنه وداعيا الى الله ودع الله تطاري ادرغن لكنه باذنه وسراجا منيرا اياچو بالله فقد برهاناچو نبي عليه الصلاه والسلام ودع الله غودانا يميمرو ادرغو الله لكواچوال حيوتاچو ملو بمهونو مكنيات የተሟላ የህይወት ታሪክ ያላቸው በመሆኑ ምክንያት በዚህ ምድረገጽ አሁን በአለማችን ላይ ለወደፊትም ማለት ነው
እንደ ነቢዩ ዓለይሂ ሰላቱ ወሰላም ተአሲ ሊደረግባቸው የሚችል አርአያ ተደርጎ ሊያዝ የሚችል ማንም ሰው የለም ምድር ላይ። ሐታ ልአንቢያ ለምሳሌ ነቢዩላህ ሙሳን ዓለይሂ ሰላም ብንወስድ ሙሉ የሕይወት ታሪካቸውን አናውቀው፣ መጽሐፍ ቅዱስ ተዘርዝሮ አናገኘው። ነቢዩላህ ዒሳ ዓለይሂ ሰላም 33 ዓመት እንደሞቱ ይጠቀሳል መጽሐፍ ቅዱስ ውስጥ። ነገር ግን ዝርዝር ሕይወታቸውን አናቅም። የነቢዩ ዓለይሂ ሰላት ወሰላም ሐያት ዝርዝር ይታወቃል፣ ለአርአያነት ይመቻል ማለት ነው። ቀላል ምሳሌ ላንሳ። ትዳር ውስጥ አንድ ሰው መኖር እንዴት መኖር እንዳለበት ከነቢዩላህ ዒሳ ታሪክ መማር እንችላለን እንችላለን እንዴ? ለምን አላገቡማ? አይደል? አግብተው ኖረው አላሳዩንም። ወላጅ ከልጁ ጋር ስላለው ሁኔታ መማር አንችልም፣ አልወለዱም። ጠይብ፣ አንድ ሰው የሀገር መሪ ሲሆን እንዴት ነው ማስተዳደር ያለበት የሚለውን ከነቢዩላህ ዒሳ መማር አንችልም። ምክንያቱም መግሉብ ሆነው ነው ያለቀው። እስከ መጨረሻው በሌላ አገዛዝ ስር ጫና ውስጥ ሆነው ነው ያሳለፉ ሀያታቸውን ማለት ነው። ጠይብ፣ ነቢዩ ዓለይሂ ሰላቱ ወሰላም በሁሉም የህይወት መስክ ምን ሆነው እናገኛቸዋለን? አርአያ ሆነው እናገኛቸዋለን። አባት ናቸው፣ ሚስት አግብተዋል፣ ሚስቶች ነበሯቸው፣ የጦር መሪ ነበሩ፣ ጫና ደርሶባቸው ያውቃል። አሸንፈው የሀገር መሪ ሆነው ያውቃሉ። ሀገር ከፍተው አሳይተዋል። ፈትሑ መካ ሀገር የከፈተ ሰራዊት ምን አይነት አኽላቅ ሊኖረው እንደሚገባ አሳይተውናል። ዳኛ ሆነዋል፣ ዳኛም ናቸው፣ ይፈርዱ ነበር። ሰዎች ተካልፈው ሲመጡ ፍርድ ይሰጡ ነበር ነቢ ሰለላሁ ዐለይሂ ወሰለም። ሙሉ ህይወታቸው አንድ ሰው አርአያ አድርጌ ልውሰድ ብሎ በራሱ ህይወት ውስጥ ቢፈልግ በማን ውስጥ ያገኘዋል? በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ውስጥ ያን የሚመስል ባህሪ ያገኛል። ያንን ባህሪውን የእሱን ያለበትን ሚና፣ እያንዳንዱ ሰው ሚና አለው አይደለ? ህይወት ውስጥ የሚኖርበት ሚና አለው። ወይ አባትነት ሚና ይኖረዋል፣ ወይ የባልነት ሚና ይኖረዋል፣ ወይ የመሪነት ሚና ይኖረዋል። አይደለም እንዴ? ወይ ሐኪም ነው፣ ዳኛ ሆኖ ፈራጅ ሆኖ፣ ወይ ኢማም ነው። የተለያየ ሚና ይኖረዋል። በዚህ ሚና ውስጥ ነቢዩን ሰለላሁ ዐለይሂ ወሰለም አርአያ አድርጎ መያዝ ይችላል። የተሟላ ነው ሀያታቸው። አይዲያል ላይፍ የሚባለው ወይም ፍጹማዊ ህይወት የሚባለው አንድ ሰው ጥሩ ጥሩ መርሆዎችን ሊያወራ ይችላል። በጣም በቃ የሚያማሉ መርሆዎችን ሊናገር ሊያስተምር ይችላል። በጣም በርካታ ፈላስፋዎች አልፈዋል፣ ጥሩ ጥሩ ሀሳብ ለሰው ልጅ ያስተማሩ ማለት ነው። ግን ኖረው አላሳዩም። በተግባር ያንን ሀሳብ ተግብረውት አርአያ ሆነው ግን አላለፉ። ነቢዩ ዓለይሂ ሰላቱ ወሰላም ያስተማሯቸውን አስተምህሮዎች በሙሉ ተግባራዊ አድርገዋቸው ነው ያለፉት። ተግባብተናል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና የተባለው ለዚህ ነው። መልካም የሆነ አርአያ በነቢዩ ሰለላሁ ዐለይሂ ወሰለም አለላችሁ። ያ አርአያነታቸው ከማል የተሞላ ምሉእነት አለው። ሁሉንም የህይወት ዘርፍ የሚመለከት ሆኖ እናገኘዋለን። ዲን ማለት ምን ማለት ነው? ዲን ማለት እኮ ሁወ ልቅያሙ ቢሑቁቂላህ ወሑቁቂ ናስ። ጠቅለል ሲደረግ ሃይማኖት ወይም ደግሞ ዲን ማለት የአላህንና የሰውን ሐቅ መጠበቅ ማለት እኮ ነው። የአላህ ሐቁ ምንድን ነው? አንናዕቡደሁ ወላ ኑሽሪኩ ቢሂ ሸይአ። በሱ ላይ አንዳችን ሳናጋራ እሱን ልንገዛው ነው። የእሱን ትእዛዝ መርሓባ ልንል ነው፣ ልንፈጽም ነው።
ይሄ አላህ በእኛ ላይ ያለው ሐቅ ነው። የሰዎች ሕቁቅ ደግሞ ድንበራቸውን ላናልፍ፣ መብታቸውን ልናከብር፣ ላንዘልማቸው፣ መልካም ልንውልላቸው ነው። እነዚህን ነገሮች ለማስተካከል ነው የመጣው። በነቢዩ ሰለላሁ ዐለይሂ ወሰለም ሕይወት ውስጥ አላህ ጋር ባላቸው ግንኙነት በጣም የሚገርሙ ታሪኮች እናገኛለን። ከሰዎች ጋር ባላቸውም ግንኙነት በጣም አጅብ ነገሮች እናገኛለን። ያን አዕራቢ እናስታውሳለን አይደለም? ነቢዩ ሰለላሁ ዐለይሂ ወሰለም መጦ ከኋላ አንቆ የያዛቸው ይሄ ቆዳቸው እስኪቀላ ድረስ እንዲህ አድርጎ ፈጥርቆ ይዟቸው፣ እኔ የምጠይቅህ ከአላህ ገንዘብ ነው፣ ከበይተል ማል ነው። ለይሰ ሚማሊ አቢከ ወላ ኡሚክ፣ ከአባትህ ወይም ከእናትህ ገንዘብ አይደለም አምጣምልህ፣ ስጠኝ ገንዘብ ቸግሮኛል አላቸው። ፈገግ ብለው ነቢ ስ ሰለም ስጡት አለ። ድንበር ያለፈብንን ሰው እንኳ እንዴት አድርገን ሙዓመላ ማድረግ እንዳለብን ያሳዩናል ማለት ነው። በእያንዳንዱ ህይወታቸው ውስጥ የነቢዩ ሰለላሁ ዐለይሂ ወሰለምን አርአያ እናገኛለን። የአንድ ሰው ህይወት ምሉእ ነው የሚባለው አርአያ ሊሆን ይችላል የሚባለው ለሰዎች የሚታወቅ ከሆነ ብቻ፣ ሰዎች የሚያውቁት። በጣም ጥሩ ሰው ሆኖ ካልታወቀና ካልተመዘገበ አርአያ መሆን አይችልም። አለም እንዴ? ግልጽ ነው አባባል። ጥሩ ሰው ነው፣ ጥሩ ህይወት ነው የሚመራው፣ ግን ተመዝግቦ ካልደረሰን አርአያ አድርገን መያዝ አንችልም። የነቢዩ ዓለይሂ ሰላቱ ወሰላምን ህይወት ያክል ዝርዝር ሁኔታቸው የሚታወቅ መሪ በዱንያ ላይ አላለፍ። ዝርዝር እያንዳንዱ ነገራቸው ይታወቃል። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ አህሉ ሲር የሚሉት ምንድን ነው? የሲራ ጸሐፊያን የሚሉት ነቢዩ ዓለይሂ ሰላቱ ወሰላም በአንድ ጊዜ 9 ሚስቶቻቸው ከእሳቸው ጋር ባሉበት ምን ፈቃድ ሰጠዋቸዋል? ስለ እኔ የምታውቁትን ሁሉ አን ዩሐድሱ፣ እንዲናገሩ ስለ ነቢዩ ሰለላሁ ዐለይሂ ወሰለም። እቤት ውስጥ ያለ በጣም የግል ጉዳይ እንኳ ሳይቀር ነቢዩ ሰለላሁ ዐለይሂ ወሰለም ፈቃድ ሰጠዋል ለሚስቶቻቸው እንዲዘግቡ ማለት ነው። ምን ማለት ነው? እያንዳንዷ ዝርዝር የህይወታቸው ታሪክ የነቢዩ ሰለላሁ ዐለይሂ ወሰለም ትታወቃለች ማለት ነው። ቤት ውስጥ ያላቸው ሌላ ሰው ከቤት ውጭ የሆነ ሰው ሊያውቀው የማይችል ፕራይቬት የሆነ የግል የሆነ ጉዳይ ሁሉ ተዘግቦ እናገኘዋለን። የጀናባ አስተጣጠብ ከየት ነው የተማርነው? በጣም ድብቅ ነገር ነው አይደል? እንዴት ነበር ነቢ ሰለላሁ ዐለይሂ ወሰለም የሚጸዳዱት? እኮ አለ ኪታባችን ውስጥ ዝርዝር ጉዳይ ማለት ነው። በጣም ፕራይቬት የሆነ የግል የምንለው ጉዳይ ሁሉ ሳይቀር ሀዲያቸው፣ መመሪያቸው እንዴት እንደነበር ተጽፎ እናገኘዋለን። ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው ማንኛውንም የሚያውቁትን ነገር እንዲያስተላልፉ ፈቃድ ሰጥተዋል። እንደውም ከእኔ የሰማችሁትን ሁሉንም ነገር አንዲት አያ አንዲት አንቀጽ እንኳ ብትሆን አድርሱ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ነቢዩን ዓለይሂ ሰላቱ ወሰላም እየተከታተሉ ከእሳቸው ሳይለዩ በቋሚነት ደግሞ የእሳቸውን እውቀት የሚቀስሙ አህለ ሱፋ የሚባሉ ቁጥራቸው እስከ 70 የሚደርስ ሰሓቦች ደግሞ ነበሩ። ሌላ ስራ ይሰሩ። አቡ ሁረይራ ከነሱ አንዱ ነው ረዲየላሁ ዐንሁ ጀሚዓን። እነኚህ ደግሞ ቁጭ ብለው ከነቢዩ ሰለላሁ ዐለይሂ ወሰለም ዘመቻ ሲወጡ አብረዋቸው ይወጣሉ። ከዛ ውጭ መስጂድ ነው ያሉት። የመስጂዱ ሳሓ ላይ በረንዳ ላይ የሚኖሩ ናቸው። መሳኪኖች ናቸው። ሌላ ስራ የላቸውም። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እየተከታተሉ ብቻ እሳቸውን ትምህርት የሚያስተላልፉ ደግሞ ነበሩ ማለት ነው። ፈትሑ መካ ላይ ወደ 10,000 የሚደርስ ሰሓባ ነበር። ይህ ሁሉ ሰሓባ ያየውን ያስተዋለውን ነገር ቀስሟል። ማስተላለፍ የሚችሉትን ያክል ሰሓቦቹ ደግሞ አስተላልፈዋል። በእርግጥ የሚታወቁት ጎልተው የወጡት የተወሰኑት ናቸው፣ በብዛት ሐዲት ያስተላለፉልን። ግን ሁሉም ሰሓባ ነቢዩን ሰለላሁ ዐለይሂ ወሰለም ያያቸው፣ ይማርባቸው፣ አርአያ አድርጎ ይይዛቸው ነበር። እሳቸው የሚሰሩትን ነገር
እየተከታተለ ይሰራ ነበር። ነብዩ ሰለላሁ ዐለይሂ ወሰለም የሚመገቡት ምግብ ወደውት ሲመገቡ አይተው ከሰሃቦች ውስጥ ያን ምግብ አልወደውም ነበር ነብዩ ሰለላሁ ዐለይሂ ወሰለም ሲወዱት አይቼ ወደድኩት ያሏል። ይሄ ሙሉ ለሙሉ ህይወታቸውን ለሳቸው መከተል ሰጠውና አገኛቸዋል። ነብዩ ዐለይሂ ሰላቱ ወሰለም አንድም ነገራቸውን ከሰሃቦቹ ደብቀው አውቁ። ሁሉም ነገር በግልጽ የሚታወቅ ነበር። አኢሻ ረዲየላሁ ዐንሃ እናታችን አኢሻ 9 ዓመት ያክል ባለቤታቸው ሆና ኖራለች። لا تصدقوا من يزعم ان محمد رسول الله صلى الله عليه وسلم قد كتم مما اوحي اليه ودساتشو وحي የሚደረገን ነገር ነብዩ صلى الله عليه وسلم ደብቀዋል የሚላችሁ ካለ እንዳትሰሙት። فلم يبده للناس ለሰዎች ግልጽ አላወጡም የሚላችሁ ካለ اذ يقول الله تعالى يا ايها الرسول بلغ ما انزل اليك ودانت يوردلهن ممريا انت محمد هوي ادرس فان لم تفعل كالا درسك جن فما بلغت رسالته امانهن بتككل التوطهم على درسك سات ادرس اندات قريانا اندوان نجر نبي عليه الصلاه والسلام يميدبقو بيون نورو የደብቀውት ነገር ቢኖር ኖሮ ከሪሳላው ከሳቸው ህይወት ደብቀው ያዙት ቢሆን ኖሮ የዘይድን ዘይነብን የመፍታትና ሳቸውን የማግባት ጉዳይ ደብቀው ይዙ ነበር ነብይ ሰለላሁ ዐለይሂ ወሰለም። ታሪኩ ምንድነው? ዘይድ ልጃቸውን የጉድፈቻ ልጃቸው ነው። የጉድፈቻ ልጅ እንደ ልጅ ነው የሚታወቀው፣ እንደ ልጅ ነው የሚታሰበው። የጉድፈቻ ልጅ የፈታትን ሴት ማግባት ማለት የልጅን ልጅ የፈታትን እንደ ማግባት ነው የሚቆጠረው። በጣም ነውር ነው። አላህ ሱብሃነሁ ወተዓላ የጎዲፈቻ የሚባለው ነገር ባህሉን ውድቅ ሊያደርግ ፈለገና ያንን ውድቅ የሚያደርጉት ግን ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው እንዲሆኑ አደረገ። ምን በማድረግ? ዘይነብ ስትፈታ እሳቸው እንዲያገቡ አላህ አዘዛቸው። እሳቸው በውስጣቸው ፍርሃት ገባቸው። اتخشى الناس على تشوا الله صوت فرالله اللي عند محمد فالله احق ان تخشاه لتفرام يغباوكو الله انه علاج فلما قضى زيد منها وطرا زوجناكها زيد غابتشاون سيجرس فتشو سيودك انت نغابتن هل علاج اتشين انكو يدبكو نبر تفرالله اندي سوني متلوال غباتشو الله እያንዳንዱ አላህ عز وجل የሚያወርድላቸውን ወህይ ለሰው ልጅ ያደርሱ ነበር። ዑለማዎች ብዙ ብለዋል፣ ግን እንደው ገለልተኛ የታሪክ ጸሐፊያንስ ስለ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የታሪክ ጸሐፊያን አሉ፣ ሙስሊም ያልሆኑ የታሪክ ጸሐፊያን እንኳን ሳይቀሩ ስለ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ፀሐይን እዛም እዚህም ልታያት ትችላለህ። ብርሃኗ የትም ቦታ ደርሶ ታገኘዋለህ። ምድር ላይ በጣም ትልልቅ ሰዎች አልፈዋል፣ ነገር ግን ምንጫቸውን አናቅም። ታሪካቸውን በደንብ አናቅም። ማንነታቸውን በደንብ አናቅም። የሆነ ትልቅ ሰው ነበር እንባላለን፣ እንዲህ ብሏል እንባላለን፣ እንዲህ አድርጓል እንባላለን። ዝርዝር ታሪኩን ግን አናቅም። محمد عليه الصلاة والسلام جن كلهم زرزر حياتهم هناك علن الى هي تاريخ صحفي انجليزاوي نو يا سورت سميث يبالا اياندندوان تاريخاتهم يا نبي محمد عليه الصلاة والسلام زرزر تاريخ هناك علن كادغتاچو دم جمرو اسكوطاتنتاچو كسوچ غار يالاچو غنيونتنا تسسر መጀመሪያ ጋር ሒራ ውስጥ የነበሩበትን ሁኔታ እናቃለን። ዳዕዋቸውን ይዘው በምን አይነት መርሐላ እንዴት አድርገው እስልምናን እንዳስፋፉ እናቃለን። ምክንያቱም እጃችን ላይ ቁርአን የሚባል አስተማማኝ የሆነ
መጽሐፍ እጃችን ላይ አለ። እሱን የመሰለ የተጠበቀ መጽሐፍ ምድር ላይ የለም ይላል። እንደ ቁርአን የተጠበቀ መጽሐፍ እውነትነቱ ተጠብቆ ከትውልድ ትውልድ ሲሸጋገር የመጣ መጽሐፍ የለም። የቁርአን ያክል ሒፍዝ ያለው ወይም የተጠበቀ መጽሐፍ የለም። ነቢዩ ዓለይሂ ሰላቱ ወሰላም ይላል ይኸው ጸሐፊ ተከሉፍ አያውቁም ነበር፣ ተሰኑዕ የላቸውም፣ ማለት ማስመሰል አይነት ህይወት የላቸውም። ነቢ ስለ ላ ሰለም እንዲሁ ነው የሚኖሩት። ሲኖሩ ምሉእ ነው ህይወታቸው። እንዲህ ልውን ብለው ተቸግረው የሚያደርጉትም አይደለም። ህይወታቸው ሀዲያቸው በቃ ለማስመሰል ሳይሆን በትክክል የሆኑትን ሆነው የኖሩ ናቸው። ይህንን አስመልክቶ በጣም የሚገርም ነገር ምን ይላል? ከባድ ነገር ማለት ከባድ ፈተና ማለት የቅርብ ሰውን ፈተና ማለፍ ነው ይላል። እንደ ቅርብ ሰው ጉድለታችንን የሚያውቅ የለ። እንደ ሚስቶቻችን ጉድለታችንን የሚያውቃለን? እንደ ልጆቻችን ጉድለታችንን የሚያውቃለን? ቅርብ ሰዎቻችን የእኛን ضعف البشر ሰብአዊ ድክመት በደንብ ያውቃሉ። ደግም ከሆን ያውቁናል፣ አስቸጋሪ ስከሆን ሰዎችም ከሆን ያውቁናል። خيركم خيركم لأهله የተባለው እኮ ለዚህ ነው። خيرኛ ማለት ለቤተሰቡ መልካም የሆነ ነው የተባለው ከቤተሰብ ምስክርነት በላይ ሌላው ፌክ ሊሆን ስለሚችል ማለት ነው። 5 ደቂቃ ሻይ ቡና የምንለውን ሰው ጥሩ ሆነንለት ልናሳልፈው እንችላለን። ሁሌ አብራን ለምትኖረዋ ባለቤታችን ጥሩ ሰው ከሆን ግን የእውነት ጥሩ ነን ማለት ነው አይደለም እንዴ? ነቢዩ ዓለይሂ ሰላቱ ወሰላም እጅግ በቅርበት የሚያውቋቸው ሰዎች ናቸው መጀመሪያ እስልምናን የተቀበሉላቸው። ኸዲጃ ነች፣ ዓሊ ብን አቢ ጣሊብ ነው ረዲየላሁ ዐንሁ፣ ዘይድ ነው አገልጋያቸው፣ ዘይድ ነው በጣም ቅርብ ወዳጃቸውና ጓደኛቸው አቡበክር ሲዲቅ ረዲየላሁ ዐንሁ ናቸው። እነኚህ ሰዎች ይላል ይህ ጸሐፊ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ነቢይ አድርገው መቀበላቸው፣ የቅርብ ሰዎች መቀበላቸው ህይወታቸው ምን ያክል ምሉእ እንደሆነ የሚያሳይ ነው። ተግባብተናል አይደል? ባለፈው ሳምንት ምን ብለናል? ለቀድ ለቢስቱ ፊኩም ዑሙራን ብለዋል። ሪሳላው ከመምጣቱ በፊት እናንተ ዘንድ እኮ ለአመታት አብሬያችሁ ቆይቻለሁ ብለዋል። አብረዋቸው መቆየታቸውን ከሪሳላው በፊት የነበራቸውን ታማኙ መሐመድ የሚለው ስያሜያቸውን የተሰጣቸውን ማህበረሰባዊ ክብር እንደ ማስረጃ እኮ እያቀረቡ ነው አይደል? 40 ዓመት ሙሉ በእናንተ ላይ ዋሽቼ የማላቅ ታማኝ የነበርኩ ሰው 40 ዓመት ከሆነኝ በኋላና ሽበት ከጀመረኝ በኋላ እንዴት አድርጌ ነው በአላህ ላይ የማዋሸው? በሰው ላይ ዋሽቶ የማያውቅ በአላህ ላይ ይዋሻል? ሙስተሒል አለ፣ ሊሆን የማይችል ነገር ነው። አቅረበ ናስ የሆኑት ለእርሳቸው ከሰዎች ሁሉ ቅርብ የሆኑት ሰዎች ሪሳላቸውን አምነው መቀበላቸው አንዱ የነቢዩ ሰለላሁ ዐለይሂ ወሰለም የተሟላ ስብዕና ያላቸውና ዝርዝር ታሪካቸው የሚታወቅ ያ ታሪካቸው ደግሞ ፍጹም የሆነ ከጉድለት ያኒ ሰብአዊ ድክመት ሊኖር ይችላል። አላህ በቁርአንም ያስተካክላቸዋል፣ ማስተካከያ ያመጣላቸዋል። ግን ዝርዝር ታሪካቸው ይታወቃል፣ ህይወታቸው ይታወቃል። በዛ ታሪካቸው ደግሞ የሚያውቋቸው ሰዎች የተማረኩባቸው መሆኑን የሚያሳይ ነው ይላል። ማመን ብቻ አይደለም፣ ሪሳላቸውን መቀበል ብቻ አይደለም። እነኚህ ሰዎች ከፍተኛ መከራ አብረዋቸው አሳልፈዋል። እናታችን ኸዲጃ ረዲየላሁ ዐንሃ 3 ዓመት ሙሉ በአንድ ዋሻ ውስጥ ሸዕበ አቢ ጣሊብ ውስጥ ታስረው 3 ዓመት ሙሉ በረሃብና በጥም ቅጠል እየበሉ አሳልፈዋል። ኸዲጃ ረዲየላሁ ዐንሃ ከዛ ውስጥ የነበረች ግን በጣም ትልቅ ባለሀብት የነበረች ባለጸጋ ሴት ነች።
ያን ሁሉ ተድሒያ ለማድረግ ምን አነሳሳት? በእሳቸው ላይ ያላት እምነት እስልምናን ለመቀበል የእርሳቸው ስብናም ትልቅ ምክንያት ነበር ማለት ነው። አቡበክር ሲዲቅ ረዲየላሁ ዐንሁ መንገድ ወጣው ነበር ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሚዕራጅ እና ኢስራ እና ሚዕራጅን ለመካ ሙሽሪኮች ሲነግሯቸውና ሲያስተባብሏቸው አቡበክር አልነበሩም። አቡበክር ከመንገድ ሲመጡ የነገራቸው አቡጃህል ነው ይላሉ። አቡጃህል ምን አላቸው አቡበክርን? ይህ ጓደኛህ የሚለውን ትሰማለህ እንዴ? በአንድ ሌሊት እኮ በይተል መቅዲስ ደርሼ ከዛም ሰባቱን ሰማይ አልፌ ደርሼ መጣሁ ይላል። ትሰማለህ? ይህንን ቀልድ ይለዋል ይላቸዋል። እያሾፈ ነው እሱ። ኢንካነ ቃል ፈቀድ ሰደቅ፣ ይህንም ብሎ ከሆነማ እውነቱን ነው አሉ ሰይድና አቡበክር ስዲቅ ረዲየላሁ ዐንሁ። እኔ የምጠራጠረው አንተን ነው ብሏል አላለ የሚለውን ነው እንጂ ማጣራ ማለት እኮ ነው። ብሎ ከሆነ እውነቱን ነው። ስዲቅ አቡበክር ስዲቅ ረዲየላሁ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም የመጣን ማናቸውንም ነገር ስድቅ ይሉ ነበር ረዲየላሁ ዐንሁ። ናም አቡ ሱፊያን እስልምናን ከመቀበሉ በፊት ሂረቅል የሚባል ንጉስ ጋ ቀርቦ ወይም የጦር መሪ ሂረቅል የሚባል ንጉስ ጋ ቀርቦ የሩሞች ንጉስ ነው። አቡ ሱፊያንን አቅርቡልኝ አለና ጥያቄ ይጠይቀው ጀመር። አቡ ሱፊያን በከፍተኛ ደረጃ እስልምናን ይጠላና ይዋጋ የነበረ ሰው ነው። የሚከተሉትን ጥያቄዎች ጠየቀው ንጉሱ። ከኋላው ሌሎች ሰዎች አስቀምጧል፣ የእሱን ጎሳዎች አስቀምጧል። ከፊት አስቀምጠውና የተለየ መረጃ የሚናገር ከሆነ ምልክት ስጡኝ ብሏቸዋል። እነሱ ከኋላ ተቀምጠዋል፣ አቡ ሱፊያን ፊት ለፊት አለ። ከይፈ ነሰቡሁ ፊኩም አለው። ነሰቡ እናንተ ዘንድ ጎሳዎቹ ዘሮቹ ምን ይመስላሉ? እስኪ በምን ይታወቃሉ? የእሱ ቤተሰቦች የእሱ ነሰቦች አሉ። ሁወ ፊና ዙ ነሰብ አለ። እሱኛ ዘንድ በጣም የተከበረ ቤተሰብ አባል هل قال هذا القول منكم احد قبله اهون محمد የሚያደርገውን ጥሪ ከሱ በፊት የነበረ ሰው ያለው ሰው አለ ወይስ እሱ የመጀመሪያ ነው አለ። አቡ ሱፊያን ያለ ሰው የለም እሱ ነው ይዞ የመጣው። هل كان من ابائه من ملك بسو زرس باباቶቹ ንጉስ አለን ብሎ ጠየቀው። አይ ንጉስ የለም አለ። فاشراف الناس اتبعوه ام ضعفاؤهم يتكبروا ሰዎች ናቸው እየተከተሉት ያለው ወይስ ደካሞቹ ናቸው የሚከተሉት? ምን አይነት ሰዎች ናቸው የሚከተሉት? አቡ ሱፊያን بل ضعفاؤهم አይ ደካሞች ናቸው እየተከተሉት ያለው። አይ يزيدون ام ينقصون እየጨመሩ ነው የሚሄዱት ተከታዮቹ ወይስ እየቀነሱ ነው ያሉት? በል የዚዱን አይ እየጨመሩ ነው። ሀል የርተደ አሐዱ ምንሁም ሰኽጠተ ሊዲኒህ ዲኑን ጠልቶ ከዲኑ የሚመለስ ከእነሱ ውስጥ አለ ወይ? አቡ ሱፊያን ላ የለም፣ ዲኑን ጠልቶ ከገባ በኋላ የሚወጣ የለም። فهل كنتم تتهمونه بالكذب በውሸት ትከሱት ነበር እንዴ? ይህንን لا اله الا الله ይዞላችሁ ከመምጣቱ በፊት በውሸት ከሳችሁ ታውቃላችሁ? ተጠርጥሮ ያውቃል በውሸት? قال ابو سفيان لا فصم وش واشتو ያቀባል
ጠላት እንኳ ነብዩ ሰለላሁ ዐለይሂ ወሰለም እንዴት ያቃቸው እንደነበር ማለት فهل يقدر كهدتس فصمو ياقال قال ابو سفيان لا فصمو ياكم ونحن منه في مده لا ندري ما هو فاعل فيها እኛውን ከተለያየን ትንሽ ቆይተናል አሁን ምን ያደረገ እንደሆነ አናቀም እቺና ያገኘው ይላል ትንሽ ለበ ትንሽ ሸክ ለመጣል እቺን ነው ያገኘው ይላል ፈጽሞ ከደት ፈጽሞ ብናቀም አሁን ግን ስለራቅም አሁን ያለውን ሁኔታ አናቀም ፈጽሞም ሊሆን ይችላል ይያለ ትንሽ ጥርጣሬ ለመጣል ማለት ነው ماذا يأمركم ምንድነው የሚያዛችሁ መሐመድ يقول اعبدوا الله وحده اللهن ببቸኝነት አምልኩ ይለናል ولا تشركوا به شيئا ከርሱ ጋር አንድንም እንዳታጋሩ ይለናል واتركوا ما يقول اباؤكم ወላጆቻችሁ በጥመት ላይ ያሉ ወላጆቻችሁ የሚሉትን ተው ይለናል ጣዖታት ይጠቅማሉ ይጎዳሉ የምትሉትን ነገር ተው ويأمرون بالصلاة ويأمرون بالصلاة صلاة سجدوا لنا والصدق ونفنيه هنا لنا والعفاف كزموتنا كتلاقي قشاشا نجر ندنتبك يزنال والصلة زمدنا ندنكتل يزنال بلو سل نبي محمد صلى الله عليه وسلم رسالة ألات هنا يتوهقاتشو إهن النجر بتككل عسكمتو الناقين يعلم مالتهم ጠላት የመስከረለት ደግሞ ወነተኛ መስክር መስክርነት ማለት ጠላተ ሲመስክር ወዳጅ ለሽመነም ምን ይችላል አ ጠላትህ ግን ያንተ ፈضል ያንተ ታላቅነት አልፎ ሄዶ ጠላትህ እንዲመስክርልህ እስከማድረግ ሲደርስ የሐቂቃ ታላቅነት ነው ማለት አቡ ጀህልም ይህንኑ ተናግሯል አንተ መሐመድ ሆይ ያመጣው ሪሳላም ይሁን አንተ ውሸታም ነህ አለልህም ዋሽተሃል አለልህም ግን እኔ አልከተልህም ብሎ አቡ ጀህልም የተናገረበትን እናያለን ያ መሐመድ ኢኒ ላ አቁል እኔ አለልህም አንተ መሐመድ እነከ ካዚብ አንተ ውሸታም ነህ አለልህም لكني اجحد الذي جئت به باشر يزه يامطعون رسالهن ملكتون جن علقبله اكداله بس وما تدعو اليه لا اله الا الله يمتلون نجر جن علقبله انت وجت امنه على لهم الله سبحانه وتعالى ان ايا سور اوردا الانعام لا قد نعلم انه لا يحزنك الذي يقولون እነርሱ የሚሉት ነገር ልብህን እንደሚያሳዝን እናውቃለን فإنهم لا يكذبونك አንተን አይደለም ውሸታም ያሉት አንተ መሐመድ ولكن الظالمين بآيات الله يجحدون በአላህ አናቀስ በአላህ አንቀጾች በአላህ ተአምራቶች ግን ይክዳሉ لا إله إلا الله انه አንቀበልም ያሉት كعظماء قريش ከቁረይሽ በጣም ታላላቅ ሰዎች ውስጥ አንዱ አንድር ኢብኑ አልሐሪስ የሚባለው ሰው ነው። ይህ ሰው በጣም አእምሮ ካላቸው ፈጣን አእምሮ ካላቸውና ብልህ ከሚባሉት ሰዎች ውስጥ አንዱ ነው። ምን አላቸው ቁረይሾቹን ያ ማዕሸረ ቁረይሽ እናንተ የቁረይሽ ህዝቦች ወይ የመሐመድ ነገር በጣም አስቸገራችሁ لقد اعياكم امر محمد يا محمد نجر بتام اسچغرواچوال وعجزتم ان تدبروا فيه رايا لما اصابكم به عندي هنا وقت حساب ما يزال چالاچون بمحمد لاي يا محمد نجر اسچغرواچوال محمد اكو قال ان محمدا قد نشا فيكم حتى بلغ مبلغ الرجال ان انت زند حصان هونو يداه ادغو መጨረሻ ላይ የ40 አመት ጎል ማሳ ሆነ ወካና احب الناس اليكم
ከሁሉም ሰው ደግሞ የበለጠ ተወዱት የነበረ እሱን ነው። ዋስተቁሁም ፊኩም ከሌላው ሰው የበለጠ እውነተኛ ሰው እሱ ነው። ወተኸዝቱሙሁ አሚናን ታማኙ መሐመድ ብላችሁ በአማና ነው የምታውቁት። ሱብሓነላህ ነቢዩ ዓለይሂ ሰላቱ ወሰላም ሰሉ ዓለ ነቢይ ወደ መዲና ሂጅራ በሄዱበት ጊዜ ለዓሊ ብን አቢ ጣሊብ እርሳቸው ዘንድ አማና ያስቀመጡ ሰዎችንና አማናውን ተናግረው የሄዱት ነቢ ሰለላሁ ዓለይሂ ወሰለም እየተዋጓቸው እየተቃወሟቸው እኮ አማና ያስቀምጣሉ እሳቸው ዘንድ። ስማቸውም ሙሐመዱል አሚን ነው፣ ታማኙ መሐመድ ነው። ፈለማ ወኸጠሁ ሸይብ ሽበት ሲመጣበት ትልቅ ሰው ሲሆን ወዓረض ዓለይኩም ሃዛ ልአምር ይህንን ሪሳላ እስልምናን ላኢላሃ ኢለላህን ለእናንተ ሲያቀርብላችሁ ቁልቱም ሳሕር ድግምተኛ አላችሁት፣ መተተኛ አላችሁት፣ ገጣሚ አላችሁት፣ እብድ አላችሁት። ተላሂ ለቀድ ሰሚዕቱ ከላመሁ ፈለይሰ ፊህ ሸይኡ ሚማ ዘከርቱም ወላሂ እኔ ንግግሩን ሰማሁት አለ እናንተ ከጠቀሳችሁት ውስጥ እሱ ዘንድ የለም። በጠላት እንኳ ነቢዩ ዓለይሂ ሰላቱ ወሰላም ሲመሰከርላቸው እናያለን። ይህ የሚያሳየን ምንድን ነው? የነቢዩ ዓለይሂ ሰላቱ ወሰላም ህይወት ዝርዝር ሁኔታ እንደሚታወቅ አርአያ አድርገን ልንይዛቸው የምንችል ብቸኛ ሰው ምድር ላይ እሳቸው ናቸው። በታሪክ ውስጥ ትልልቅ ሰዎች ቢያልፉ እነኛ ትልልቅ ሰዎች ግን ለእኛ አርአያ ሊሆን የሚችል ዝርዝር ታሪካዊ እውነታ ያለው ማንነታቸውን አሁን አናገኘውም። ይህ ደግሞ ሌሎቹን ትልልቅ ሰዎች ብቻ አይደለም፣ በታሪክ ላይ የተከሰቱ አንቢያዎች እንኳ ሳይቀር ዝርዝር ታሪካቸውን አናውቀውም። የተለያዩ መሐጣዎች በሕይወታቸው ውስጥ የተለያዩ ክስተቶችን አላሁ ስብሓነሁ ወተዓላ ቁርአን ላይ የጠቀሰልናሉ። ባለፉ መጽሐፍቶች ውስጥ ያለ ማንነታቸው ደግሞ ብዙ ጥያቄ የሚነሳበት ነው። የኦቴንቲሲቲ ወይም የታማኝነት ጥያቄ የሚነሳበት ነው። የነቢዩን ዓለይሂ ሰላቱ ወሰላም ሲራ ከምን ምንጭ ነው የምናጠናው? አሁን ወደ ሲራ ልንገባ ነው አይደለም? እስካሁን ያየነው መድኸል ነው፣ መግቢያችን ነው። የሲራን አስፈላጊነት እንድንረዳ ነው። ከነቢዩ ዓለይሂ ሰላቱ ወሰላም ውጪ ማንም ሰው ደግሞ አርአያ መሆን እንደማይችል እንድንገነዘብ ነው ማለት ነው። ግልጽ ነው አለም ሀሳቡ፣ አመጣጤ ግልጽ ነው። ጠይብ፣ ሲራን ስናጠና ምንጫችን ምንድን ነው? የመጀመሪያው የሲራ ምንጭ ቁርአን ነው። ቁርአን አንዱና ዋነኛው የነቢዩን ሰለላሁ ዓለይሂ ወሰለም የህይወት ታሪክ የምናጠናበት ምንጫችን። ሁለተኛው አልአሓዲስ ነበዊያ የነቢዩ ዓለይሂ ሰላቱ ወሰላም የተመዘገቡ ሐዲሶቻቸው የሐዲስ መድብሎች አንዱ የነቢዩ ሰለላሁ ዓለይሂ ወሰለም ታሪክን የምንገነዘብባቸው ናቸው። ሌላው ኩቱቡል መጋዚ የዘመቻ መጽሐፍቶች አሉ። የተለያዩ ዘመቻዎችን የሰነዱልን ደግሞ ዑለማዎች አሉ። መጋዚዎችን ዘመቻዎችን በሚመለከት የተጻፉ መጽሐፍቶች ሌላው የሲራ ምንጮቻችን ናቸው። አራተኛው ኩቱብ ሸማኢል የሚባሉት የነቢዩን ሰለላሁ ዓለይሂ ወሰለም አኽላቃቸውን ብቻ ደግሞ የሰነዱ ኪታቦች አሉ። ስነ ምግባራቸው፣ ታማኝነታቸው፣ ቃል አክባሪነታቸው እንዲህ የምንላቸው የእሳቸውን እዝነታቸው፣ ጀግንነታቸው እያለ ሙሉ ታሪካቸውን የሚያስቀምጡ ኪታቦች አንዱ ሲራን ስናጠና የምንጠቀማቸው መጽሐፍቶች ናቸው። ሌላው ታሪክ ልእስላም የእስልምና ታሪክ ተብለው ደግሞ የተጻፉ መጽሐፍቶች አሉ። እነኚህንም መጽሐፍቶች ግብአት አድርገን እንጠቀማለን።
ስለ ነብዩ አለይሂ ሰላቱ ወሰለም ታሪክ የተጻፈውን ያክል ማንም ሰው ታሪክ አልተጻፈም በመድር ላይ። በጣም የሚያስገርም ዳታ ልንገራችሁ። በኡርዱ ቋንቋ ብቻ ኡርዱ ማለት ፓኪስታን አካባቢ የሚነገር ቋንቋ ነው። በኡርዱ ቋንቋ ብቻ ከአንድ ሺህ መጽሐፍ በላይ ሲራ ተጽፏል። ሱብሃንአላህ። ኡርዱ ቋንቋ ለጽሁፍ አገልግሎት መዋል የጀመረው ገና 200 ዓመቱ ነው። ለጽሁፍ አገልግሎት መዋል የጀመረው በዚህ ጊዜ ውስጥ ከአንድ ሺህ በላይ መጽሐፍት ተጽፈዋል። አረበኛውን ከጨመርንበት ቢልአላፍ ነው። በሺዎች የሚቆጠሩ መጽሐፍቶች በሲራ ላይ ተጽፈዋል። በርካታ ዑለማዎች ጽፈዋል። ይህ ምንድን ነው የሚነግረን? የነቢዩ ዓለይሂ ሰላቱ ወሰላም ታሪክ በዝርዝር ተሰንዶ የሚገኝ ضعيف የሆኑ ሐዲቶች ጋር መሄድ የማያስፈልገን ሰሂሆቹን ብቻ መርጠን ሙሉ ስዕልን ይዝባቸው የምንችል የተሟላ ምንጭ አለን ማለት ነው። የተሟላ ምንጭ አለን። እነዚህን መጽሐፍቶች መሰረት ባደረገ መልኩ ነው እንግዲህ የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ የምናየው። በሚቀጥለው ሳምንት ፕሮግራማችን የምንጀምረው ኢንሻአላህ ይህ መግቢያው ሁለቱ ሳምንት ላይ የነቢዩን ሰለላሁ ዐለይሂ ወሰለም አርአያነትና የእሳቸው ታሪክ ዝርዝር ማንነትን አይተናል። በሁሉም የህይወታችን ዘርፍ ውስጥ እንዴት አርአያ አድርገን ልንይዛቸው እንደምንችልም አይተናል። የተሟላ ማንነት እንዳላቸው አይተናል። በሚቀጥለው ሳምንት የምናየው ነቢዩ ዐለይሂ ሰላቱ ወሰላም ከመላካቸው በፊት የሰው ልጅ ሁኔታ ምን ነበር የሚለው እናያለን ኢንሻአላህ። ከዛ ወደ ውላዳቸው እንመጣለን፣ ውልደታቸውን እናያለን። ከዛ በኋላ አስተዳደጋቸውን አይተን ወደ ሪሳላቸው እያልን እንሄዳለን ማለት ነው። ከእሳቸው በፊት ግን የሰው ዘር ምድር ላይ በምን አይነት ጨለማ ውስጥ እንደነበር የተለያዩ ህዝቦችን ቀንጨብ ቀንጨብ እያደረግን እናያለን ማለት ነው። ህንዶች በምን ሁኔታ ውስጥ ነበሩ? ፐርሺያኖች በምን ሁኔታ ውስጥ ነበሩ? አረቦች በምን ሁኔታ ውስጥ ነበሩ? አጠቃላይ የሰው ልጅ ምን አይነት ጨለማ ውስጥ እንደነበር እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም ያመጡት ብርሃን እንዴት አይነት ኑር እንደሆነ እንድንገነዘብ ማለት ነው። መን ላ ያዕሪፍ አልጃሂልያ ላ ያዕሪፍ አልኢስላም። ጃሂልያን የጃሂልያን የድንቁርናን ጽልመት የማያቅ ሰው የእስልምናን ብርሃን መረዳት አይችልም ይላሉ። ያኛውን ጨለማ እናያለን። ከዛ በኋላ የእስላምን ብርሃን ደግሞ የምናይ ይሆናል ኢንሻአላህ። አላሁ ሱብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። የእርሳቸውን ታሪክ አውቀን ወደናቸው ተግብረን በሕይወታችን አርአያ አድርገናቸው በመጨረሻም ኢንሻአላህ የእርሳቸውን ጉርብትና የምናገኝ አላህ ያድርገን። አቁሉ ቀውሊ ሀዛ ወአስተግፊሩላህ ሊ ወለኩም። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።